ጠቅላይ ሚኒስትሩ የደሞዝ ቦርድ ሰብሳቢ መሆን የለባቸውም የሚል ተቃውሞ ገጥሟቸዋል። በአዋጁ ስለተካተተው የደሞዝ ጉዳይ ግን ምንም አስተያየት አልተሰጠም። በቤት ኪራይ አዋጅ ዙሪያም አዲስ መረጃ ይዘናል። ሰላም፣ ይህ አዲስ ቢዝነስ ነው። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ወይም ኢሰመኮ በፌዴራል የመንግስት ሰራተኞች ረቂቅ አዋጅ ጠቅላይ ሚኒስትሩ የሜሪትና የደሞዝ ቦርድ ሰብሳቢ ተደርገው መቅረባቸው ተገቢ አለመሆኑን ተናግሯል። ኢሰመኮ ጠቅላይ ሚኒስትሩ የቦርድ ሰብሳቢ መሆን የለባቸውም የሚል ሀሳብ ያቀረበበት ምክንያት ጠቅላይ ሚኒስትሩ ቦርዱን በሰብሳቢነት ሲመሩ የሚያሳልፉት ውሳኔ ለሚኒስትሮች ምክር ቤት ሲተላለፍ ደግሞ የምክር ቤቱም ሰብሳቢ እራሳቸው በመሆናቸውና የራሳቸውን ውሳኔ ተመልሰው ስለሚያገኙትና ድርብ ኃላፊነት ስለሚሰጥ እንደሆነ ለሕዝብ ተወካዮች ምክር ቤት በጽሑፍ ባቀረበው ሐሳብ ላይ ገልጿል። የደሞዝ ቦርድ አወቃቀር ሥርዓትና ስብጥር ላይም የሰራተኛ ተወካዮች ስለሚካተቱበት ሁኔታ መመልከት እንደነበረበትም ጠቅሷል። የደሞዝ ቦርዱን ከሚመለከተው አንቀጽ ሌላ በረቂቁ ውስጥ ማሻሻያ ያስፈልገዋል ብሎ የጠቀሰው አንድ ሰራተኛ ከሁለት ጊዜያት በላይ የብቃት ማነስ ከታየበት ከስራ ይሰናበታል በሚል የተደነገገውን የሚመለከት ነው። በኢሰመኮ እምነት ይህንን ድንጋጌ መተግበር በጣም አስቸጋሪ ነው። በኢትዮጵያ የሰራተኛ አስተዳደርና ጠንካራ የምዘና ስርዓት ባልተዘረጋበትና እንዲሁም ይህንን ምዘና ስርዓት የሚያሳልጥ ጠንካራ ተቋም በሌለበት ሁኔታ በቀጥታ የስራ ውል ከማቋረጥ ሌሎች አማራጮችን ማየት ይገባል በማለት ይህ ድንጋጌ ሊሻሻል እንደሚገባው ኢሰመኮ አስታውቋል። ኢሰመኮ ይህንን ድንጋጌ ከመተግበር ይልቅ አማራጭ ያለውንም ሐሳብ አቅርቧል። ከሁለት ጊዜያት በላይ የብቃት ማነስ ታይቶበታል የተባለውን ሰራተኛ በተመደበበት የሥራ መደብ ላይ የተለያዩ ሥልጠናዎችን መስጠትና ችሎታውን እንዲያሳድግ ማድረግ እንደ አማራጭ ሊታይ እንደሚገባ ሐሳቡን አቅርበዋል። ስለዚህ በዚህ አንቀጽ ውስጥ የሙያ ላይ ሥልጠናዎችን በመስጠት ክህሎቱን እንዲያዳብር አድርጎ ማቆየት የሚያስችል አንቀጽ ሊካተት ይኖርበታል ብሏል። የመንግስት መስሪያ ቤቶች የስራዎችንና የአገልግሎቶች አሰጣጥን በሶስተኛ ወገን ማለትም አውትሶርሲንግ የማሰራት አግባብነትን በተመለከተው የረቂቁ አዋጅ አንቀጽ ዙሪያም ያለውን አቋም አንጸባርቋል። ይህ አንቀጽ ማሻሻያ ሳይሆን ሙሉ በሙሉ ከረቂቅ አዋጁ መውጣት አለበት ብሏል። ይህ አንቀጽ ከረቂቅ አዋጁ መውጣት አለበት የሚለውን ሐሳብ ያጠናክርልኛል ብሎ ያስቀመጠው ስራዎችን በሶስተኛ ወገን ማሰራት የሰራተኛዎችን የስራ ዋስትና አደጋ ላይ የሚጥል በመሆኑ ጭምር ነው። በሶስተኛ ወገን የሚከናወኑ ስራዎች ለብልሹ አሰራር የሚጋለጡ በመሆናቸው የዚህ አንቀጽ ጉዳይ በድጋሚ በደንብ ሊታይ እንደሚገባም አሳስበዋል። በመንግስት ሰራተኞች ረቂቅ አዋጅ ላይ ሰፋ ያለ ማብራሪያ የተሰጠበት ሌላው ጉዳይ የመንግስት ሰራተኞች የመደራጀት መብትን የተመለከተው ነው። ኢሰመኮ የመንግስት ሰራተኞች በሰራተኛ ማህበር የመደራጀት ጉዳይን አስመልክቶ በረቂቅ አዋጅ ከተዘጋጀው የግብዓት ማሰባሰቢያ መድረኮች የተወሰዱ የማሻሻያ ሐሳቦች የሰፈረውን ድንጋጌ ተንተርሶ በሰጠው አስተያየት በተለይ የመንግስት ሰራተኛ የመደራጀት መብት ላይ እየታየ ያለውን ችግር በስፋት አብራርቶታል። በመንግስት ሰራተኞች ረቂቅ አዋጅ ውስጥ የሰራተኞች በሰራተኛ ማህበር የመደራጀት ጉዳይ በኮሚሽኑ አነሳሽነት የሚሰራ አይደለም በማለት የተደነገገውን ድንጋጌ ኮሚሽኑ ፈቃጅም ከልካይም ሊሆን አይገባም ሲል ኢሰመኮ ገልጾታል። በሰራተኛ ማህበር የመደራጀት መብት በኢትዮጵያ ህገ መንግስት የተደገፈ ከመሆኑም በላይ ኢትዮጵያ የተለያዩ ዓለም አቀፍ ስምምነቶችን የፈረመችበት በመሆኑ መደራጀት መብት እንጂ ፈቃጅና ከልካይ ሊኖረው የማይገባ ጉዳይ መሆኑን በመጥቀስ አንቀጹ የተገለጸበትን መንገድ ተችቷል። በረቂቅ አንቀጹ የተቀመጠበት መንገድም ከዚህ ጉዳይ ጋር የተያያዙ ዓለም አቀፍ ስምምነቶች ጋር ይጋጫል ብሏል። የተባበሩት መንግስታት ድርጅት የሰብአዊ መብት ቃል ኪዳን አንቀጽ 20 ማንም ሰው በሰላም የመሰብሰብና ማህበር የማቋቋም ነፃ መብት እንዳለው እንዲሁም በአንቀጽ 23 ደግሞ ማንም ሰው የራሱን ጥቅም ለማስከበር የሰራተኛ ማህበር የማቋቋምና አባል የመሆን መብት እንዳለው
በግልጽ የተደነገገ በመሆኑ እንዲህ ያለው አንቀጽ በአዋጁ መካተት እንደሌለበት ኢሰማኮ አቋሙን ገልጿል። በዚህም የመንግስት ሰራተኞች ረቂቅ አዋጅ የሰራተኞች በማህበር መደራጀት መርሆ በመብት አጠባበቅ ረገድ ሐሳብን ሊገልጽ የሚችልበት መንገድ ለመዘርጋት ብቻም ሳይሆን የሥራ ሁኔታዎችን ለማሻሻል ሰላምን ለመመስረት መሆኑ ከግምት ሊገባ ይገባል ብሏል። በመሆኑም የመንግስት ሰራተኞችን የመደራጀት መብት ያልጠበቀ አዋጅ ሙሉ ሊሆን እንደማይችል አመልክቷል። ህገ መንግስታዊና ዓለም አቀፋዊ ስምምነቶችን ወደ ጎን በማለት የመንግስት ሰራተኛው በሰራተኛ ማህበር እንዳይደራጅ በግልጽ መከልከሉ አግባብነት የሌለው መሆኑን አስታውሷል። ይህ ክልከላ በዓለም የሥራ ድርጅት በተደጋጋሚ ጊዜ ቅሬታ የቀረበበት መሆኑን የገለጸው ኢሰማኮ በዚህ አዋጅ ሰራተኞች በማህበር መደራጀት መብታቸው መሆኑን በግልጽ በማመላከት የአደረጃጀቱን ዝርዝር ሁኔታን አካቶ መውጣት እንደሚጠበቅበት አሳስቧል። መንግስትም የተደራጀ ሰራተኛን ለመምራትና በፖሊሲው ላይ የተቀመጠውን ግብ ለማሳካት መደራጀት ወሳኝ በመሆኑ የሰራተኛው በማህበር የመደራጀት የሰብአዊ መብት በመሆኑ ሊታይ ይገባል ብቻ ሳይሆን የሰራተኞች መደራጀት መብትን መንግስት ሊደግፍና ምቹ ሁኔታ ሊፈጥር ይገባል በማለት በዚህ ላይ ያለውን አቋም አንጸባርቋል። የመደራጀት መብት በአሁን ወቅት ትልቅ ፈተና የሆነ መምጣቱን የኢሰማኮ ፕሬዝዳንት አቶ ካሳሁን ፎሎ ገልጸዋል። በተለይም የውጭ ኩባንያዎች ሰራተኞች እንዳይደራጁ ክልከላ በማድረግ ይጠቀሳሉ ብለዋል። ከውጭ ኩባንያዎችም የቻይና ኩባንያዎች ሰራተኞች እንዳይደራጁ ክልከላዎችን በማድረግ የሰራተኞችን መብት እየነኩ መሆናቸውን፣ በአሁኑ ወቅት ኢትዮጵያ ውስጥ ከሚንቀሳቀሱ የቻይና ኩባንያዎች 90% ያህሉ ሰራተኞች በማህበር ያልተደራጁባቸው መሆናቸውን፣ ለማደራጀት የተደረጉ ሙከራዎችም ሙሉ በሙሉ አለመሳካታቸውን ከኢሰማኮ የተገኘው መረጃ ያመለክታል። ኢሰማኮ ከአዋጁ ጋር በተያያዘ ባነሳቸው ጥያቄዎች ላይ ብዙዎች በጉጉት ስለሚጠብቁት ስለ ደሞዝ ጉዳይ ያነሳው ነገር አለመኖሩን ለማወቅ ችለናል። በአዋጁ ላይ ደሞዝን ጨምሮ ሌሎች ጥቅማጥቅሞች የሚጨመሩበት አካሄድ መካተቱ ይታወቃል። በሌላ መረጃ ደግሞ ካለፈው መጋቢት ወር ጀምሮ የተደረገ የኪራይ ጭማሪ ተቀባይነት የለውም ተብሏል። የመኖሪያ ቤት አከራዮችና ተከራዮች በተያዘላቸው የጊዜ ገደብ ምዝገባ እንዲያካሂዱም ጥሪ ቀርቦላቸዋል። በቀሪዎቹ ቀናት የመኖሪያ ቤት አከራዮች ከተከራዮቻቸው ጋር በየወረዳቸው በመገኘት እንዲመዘገቡ የአዲስ አበባ ቤቶች ልማትና አስተዳደር ቢሮ አሳስቧል። ካለፈው መጋቢት ወር ጀምሮ የተደረገ የኪራይ ጭማሪ ተቀባይነት እንደሌለውም ተጠቅሷል። የአዲስ አበባ ቤቶች ልማት አስተዳደር ቢሮ ኃላፊ ወይዘሮ ቅድስት ወልደ ጊዮርጊስ በሰጡት ጋዜጣዊ መግለጫ የመኖሪያ ቤት አከራዮች ከተከራዮቻቸው ጋር በመሆን የምዝገባ ቀነ ገደብ ሳይጠናቀቅ በቀሪዎቹ 15 ቀናት በየወረዳቸው በመገኘት መመዝገብ አለባቸው ብለዋል። ከቀጣይ ዓመት ጀምሮ የቤት ኪራይ ዋጋ ጭማሪ መንግስት በሚተምነው ብቻ ተግባራዊ የሚደረግ መሆኑን የጠቀሱት ኃላፊዋ መንግስት የመኖሪያ ቤት የኪራይ ዋጋ መናርን ለማስተካከል ግልጽና ፍትሃዊ የሆነ መንገድ በመፍጠር እየሰራ ይገኛል ብለዋል። ለዚህም ከቀጣይ ዓመት ጀምሮ መንግስት የህብረተሰቡን የመክፈል አቅም ያገናዘበ ዳሰሳ በመስራት የዋጋ ጭማሪ ተገቢ መሆን አለመሆኑን የሚያሳውቅ መሆኑን ተናግረዋል። በመሆኑም መንግስት በዓመት ከሚተምነው የኪራይ ዋጋ ውጭ በአከራይ የሚደረግ የኪራይ ዋጋ ጭማሪ እንደማይኖርም ገልጸዋል። የቤት ኪራይ ቁጥጥርና አስተዳደር አዋጅ ቁጥር 1320 ህዝባር 2016 ከወጣበት መጋቢት 24 ቀን 2016 ዓ.ም ጀምሮ የሚደረግ የዋጋ ጭማሪና ውል ማቋረጥ ተቀባይነት እንደሌለውም አስታውቀዋል። እንዲሁም በከተማው ሁሉም ክፍለ ከተሞችና ወረዳዎች ላይ የአከራይ ተከራይ የውል ስምምነት ከሰኔ 1 ጀምሮ እየተካሄደ ሲሆን በቀን በአማካይ ከ6500 እስከ 10000 ምዝገባ ይካሄዳል። ምዝገባውም እስከ ሰኔ 30 ቀን 2016 ዓ.ም የሚቆይ ይሆናል ብለዋል። ውሉ ለሁለት ዓመታት ተግባራዊ የሚደረግ ሲሆን በእነዚህ ጊዜያትም በሕግ ከተቀመጠው አሰራር ውጭ የመኖሪያ ቤት ዋጋ ጭማሪ ማድረግና የነበረውን የኪራይ ውል ማቋረጥ በጥብቅ የተከለከለ መሆኑን አስታውቀዋል። ምዝገባውም በተሰጠው ጊዜ ሳይመዘገብ እስከ 3 ወራት የቆየ አከራይ የሁለት ወር ኪራይ እንዲሁም ከ3 ወራት በላይ ካለፈ ደግሞ የ3 ወር የቤት ኪራይ ቅጣት ይቀጣል ተብሏል። እንዲሁም ሳይመዘገብ በቁጥጥር አካላት ዳሰሳ የሚገኝ አከራይ የ3 ወር የቤት ኪራይ ቅጣት የሚከፍል መሆኑን ጠቅሰው
አዋጁ ከጸደቀበት መጋቢት 24 ቀን 2016 ዓ.ም ጀምሮ የሚደረግ ማንኛውም የቤት ኪራይ ዋጋ ጭማሪም ሆነ ውል ማቋረጥ የማይፈቀድ መሆኑን ገልጸዋል። እንዲሁም ያላግባብ የሚጨምሩትም ወደ ነበሩበት የሚመለሱ ሲሆን ከመመሪያው ውጪ የሆነ ሲገኝም ቅሬታ ሰሚና የቁጥጥር ስራ የሚሰራ ይሆናል ተብሏል። ከላይ እስከ ታች ባሉ አደረጃጀቶች እርምጃ የሚወሰድ መሆኑንም ጠቅሰዋል። በመሆኑም በተቀመጠው ጊዜና በመመሪያው መሰረት ሁሉም አክራይ ከተክራይ ጋር ትክክለኛ የአክራይ ተክራይ ውል ስምምነት መፈጸም እንዳለባቸው ኃላፊዋ አስታውቀዋል። ክብራትና ክብራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን ይህንን ቻናል ሰብስክራይብ ካላደረጋችሁ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።